ሐሳብ ያንድ ወቅት ክስተት ሆኖ እንዳይቀር የታሰበውን ወደ ጽሑፍ ለመቀየር የሰው ልጅ የተለያዩ አማራጮችንና ፈጠራዎችን ተጠቅሟል። ብራናን ፍቆ በቀለም ከመከተብ የህትመት መኪናን በመስራት 1000 የህትመት ውጤቶችን በሰዓታት እድሜ ውስጥ ማምረት ተችሏል። በዚህም አንባቢው ለንባብ የቀረቡትን የህትመት ውጤቶች በሚያነብበት ወቅት የሚፈልገውን ሐሳብ በጽሑፎች አማካኝነት ያገኛል። ነገር ግን የህትመት ጥበብና ሂደቱ ምን ይመስላል የሚለውን አንባቢው ባይኖቹ ያየ ከመመለከተው ፊደል ውስጥ አሻግሮ የሚመረምር ጥቂት ነው። ድሮ ጋዜጣ ስራ ነበር። ጋዜጣ ማለት ዘመን፣ የዛሬቱ፣ ከሌቻ፣ በሪሳ እና የሚባሉት ጋዜጣ በዚህ በለቀማ ነበር የሚሰሩት። ትልቅ ሰንጠረዥ ነው። ቀደም ባሌስትራ የሚባለው አለም ተስ በሱ የሚሰራ ነው። ያ ማለት በኪቦርድ ይለቀምና እንደገና በካስተር ተሰራ በኋላ ያንን እርሙን አርመን ጋዜጣዎችን በየርስርሳቸው እናስቀምጣለን ማለት ነው። መጀመሪያ እንትን ካጠራን በኋላ ነው እናስገባው። ከዛው ከጥራት በኋላ ነው እንደገና ደግሞ ግድፈት የሚገኘው። እነሱን ነበር የምንሰራው። ጋዜጣ ብቻ አይደለም ብዙ ነበር የሚሰራው። መጽሐፉ፣ ነጋሪቱ፣ ምኑ በሙሉ የጽሑፍ ስራው በሙሉ ወረቀት ላይ የሚሰራው በሙሉ እኛ ጋር ነው። ይሄ የመጀመሪያው ክፍል ነው። በቀደም ሲል በነበረው ይዘት ይሄ ለቀማ ክፍል ለተለያዩ ማሽኖች፣ ሲሊንደር እና ፕላቲን ማሽኖች፣ ሌተር ፕሬስ ለሚባሉ ማሽኖች መጋቢ ነበር። ፊደል ቀርጸን ጽሑፉን እንሰጣለን። ጽሑፉን ደግሞ ኮፒ አንስቶ ኮፒ ሰራተኛ ኮፒ አነሳና ለጋዜጠኞች ይሰጣል። ጋዜጠኞች ደግሞ አርመው ያመጡና ለሜዳ ሰራተኛው ለቃሚው ለለቃሚ ይሰጣሉ። ለቃሚው ደግሞ አርሞ ሜካፕ ለሚሰራው ሰራተኛ ለገጽ ሰራተኛ ይሰጣል። ያ ካለቀ በኋላ ወደ ካሜራና ወደ ፕሌት ይለወጣል። ከዛ ወደ ዌብሳይት ይሄዳል። በተወሰነ ሰዓት ውስጥ ትክክል ከመጣ ማሽኑ ባንዴ አጣጥፎ ለእናንተው ለንባብ ያመጣል። ያ ነው ግን ዋን ስታርት የሚጀምረው ከዚህ ክፍል ሲጀመር ለቀማ ክፍል ሲባል ለቀማ ክፍል እረፍት የለም፣ ምንም ነገር የለም። ሁሉ ነገር የሰራሽውን ስራ እንደገና መልሰሽ አፍርሰሽ እንደገና ትሰሪዋለሽ። በዚያ ምክንያት እንትን እናደርገዋለን። ድካም አለው። ድካሙ ምንድን ነው? ያው ስራ እስከሰራ ሰው ማንም ሰው ቢሮም ተቀምጦ እየሰራ ይደክማል። እንኳን ይሄ በእንቅስቃሴ ነው የምንሰራው። ይሄንን ስራ አይን ላይ ከማየት የተነሳ ይሄው መነጽር እስከ ማድረግ ደርሻለሁ። ድሮ በደንብ ነበረ መሰራው። አሁን እየቆየ ስትሄጂ ፊደሎችን አሁን አውጥቼ ላንብብል ይከብደኛል፣ አላየውም። ያምን ግዴታ መነጽር አድርጌ ነው መሰራው ፊደሎችን የሚያየው እና ከመቆየት የተነሳ ነው። እና ፊደሎችም እንደዚህ ውስታቸው ጥቃቅኖች አሉ፣ ከዚህም ያነሱ አሉ፣ ከዚህም ትልልቁ አሉ። እያንዳንዳቸው እነኝን ለቅመሽ ስትሰሪ እየደከመብሽ ይመጣል። በእርግጥ ብዙን ጊዜ ለሴቶች የለቀማውን ጋዜጣ ስራ እንድንሰራ እንትን አይልም። አንድ ወቅት ነው የሰራሁት። በጣም ከባድ ስለሆነ ለሴቶች የጋዜጣውን ስራ እንትን አይልም። ግን በአንድ ወቅት የጋዜጣ ስራዎችንም ሰርቻለሁ። የጋዜጣው ስራ አንደኛ መሸከሙ በጣም ከባድ ነው። ለምን ጋዜጣው የሚያርፍበት አንድ የፊት ገጽ ጋዜጣ አሁን በሰው ነው የሚሰራው፣ በሰው ነው የሚሸከመው። ያንን ፊደሉን አስተካክለህ ወደ ገዳሚው ተዘጋጅቶ ሁሉ ነገር ሆኖ ለሴቶች በጣም በጣም ከባድ ነው። አንድ መቁረጫ አለ። ለምሳሌ እያንዳንዷን ስፔስ ለምሳሌ በዴቢት በሚሞላ ውስጥ ሰንጠረዦች አሉ። እነሱ ተቆራርጠው ነው የሚገቡት። በለቀማ የሚሰራ ስራ ማለት ነው። እነዛ ተቆራርጠው እኛ እየቆረጥን ነው። እነዛ ሁሉ በዛን ሰዓት በምትቆርጭበት ሰዓት ያው ይኖራሉ፣ ብናኞች ይኖራሉ። ኢቭን አይናችን ውስጥ ሊገባ ይችላል። ልብሳችን ላይ ሳናውቀው ቤታችን ዘነው ልንሄድ እንችላለን። ሳናውቀው እኛ አይታዩም፣ ላይን አይታዩም። እነዛ ብናኞች ላይን አይታዩም። እነሱን ይዘናቸው በምንሄድበት ሰዓት ያው ጉዳቶች ሊያመጡ ይችላሉ። እንግዲህ አይታወቅም። እስከዛሬ ግን አለ፣ እግዚአብሔር ይመስገን። እና በአይን ላይ ግን ችግር እንዳለ ነው። አይናቸውንም የሚያጡ ሊኖሩ ይችላሉ። እንትን ለማለት ጡረታ ከወጡ በኋላ የታወሩ ሰዎችም እኔ አውቃለሁ። ከንግድ ማተሚያ ቤት ዋናው ቁም ነገር
ህይወቴ ቆሎ እሸበር ነበር አመድናመስ እንደው እንደ ታሪክ ነው ምክንያቱም ይሞቃል ጮህቷል አሁን ጆሮዬም ብዙ ጊዜ ጠራጠራ ነው ያመኛል አፍንጫይ የማስተት ስለታል ይቀነሰ ነው አይኔም በጣም አለመነጽር ማንበብ አልችልም ያው ብዛት በቀን በቀን ያው ከዛ ከዚህ ከንባብና ከጽሁፍ አትለያይ ስለዚህ ደግሞ ሙቀቶች ይኖርታል ማሽኖች ሊዱን የሚያቀልጡበት 350 ዲግሪ ሴንቲግሬድ ያን ሊድ አቀልጠው ይህን ሊዱን ብረቱን ለእኛ አምጥተው ብረቱን ደግሞ እኛ አቀልጠን እሱን ስርተን ጽሁፉን አንብበን ነው በቃ የሁሉም ጋዜጦች ክብደት አለ ይሄ ማሽኑ ይሄን ምታይ ማሽን አሁን አለ በሙሉ ብረት ይንቀሳቀስ አንዷ ብረት አጋጣሚ ሆና ስብራቱ ትፈጠር ወይም ባትንቀሳቀስ ፊደሎች የሚለወጥ ማትሪሱ ላይ የመጥፋት ያመጣል ያ ስራውን ሊጎትቶ ይችላል ስራውን በትክክል ቶሎ አያወጣው ተከታታይ ስታይ ምን ይመጣል መሰለሽ ያን ቢጅታም ይመጣል ተሳሳታለሽ አንዳንድ ጊዜም ደግሞ ፊደል ስታወጪ የተሞሉት ፊደሎች ትክክል ቦታ ይዘው ካልተሞሉ አውጥተሽ ስትከጪው ስተት ልታመጪ ትችያለሽ ሊዱ ከረጭ አሁን አንድ ጊዜ እንደዚህ ውስጥ እየሰራው ያለው ጓደኛዬ ይስባል ባዶ ነው እንትሩ ምንም አልያዘም ከዛ እኔ ጎንበስ ብዬ ስለነበረ ሙሉን ጸጉሬ ውስጥ ገባ ከዛ ውሃ ቋጠረ ግን ወዲያው ተሻለኝ ሊዶቹ አንዳንድ ጊዜ ይሄን በምታረግበት ጊዜ ይሄ እጅሽ ላይ እንደዚህ ጥቁር ይወጣብሻል እነኝህን በደንብ አሽተሽ ካልበላሽ ይሄ ችግር ይፈጠርብሻል አንዳንድ ጊዜ ፍንጣሪዎች በምንቆርጥበት ጊዜ አይናችን ላይ ይገባሉ ሳናሰው ውስጥ የሚገባለ እና ሊድ ራሱ የራሱ የቻለ ሳይድ ኢፌክት አለው የለቀማ ስራ ይከብዳል በተለይ ሰንጠረዥ በሚሰሪበት ሰዓት በጣም ነው የሚከብደው ምክንያቱም ሰንጠረዦች ብዙ ስራዎች አሏቸው ውስብስብ ናቸው እነዛን ፊሊዎች ቆርጠሽ ካያሮም ይባላል ስክሮም ይባላል ፑንቲየም ይባላል እነዚህ ነገሮች እዛ ውስጥ የሚገቡ ናቸው ተቆራርጠው እነዚህ ካያሮም ይባሉ መስመር የደብተር መስመሮች ይሉ እንደሱ እንዲሆኑ ካያሮችንን ቆርጥና እዛ ጋር እናስገባቸዋለን ይሄ ሁሉ ምንድነው በመቁረጥ ዝም ብሎ ተቆርጦ መጥቶ እኛ ዝም ብለን ቁጭ እናደርገው አይደለም ሰንጠረዦች ሲሰሩ በሂሳብ ነው የሚሰሩት ለምሳሌ ስንት ኮለም ይሰጠናል ስንት ወረታች መስመር ይሰጠናል ብለን በሂሳብ ካልኩሌት አድርገን ነው የሰንጠረዥን ስራ የምንሰራው እና አይከብድም ለማለት ምንም እንትም የለም ለቀማ በጣም ቆመሽ ነው በቃ ቆሞ ነው የሚሰራው መቀመጥ በምንም ተአምር አይቻልም ለምን ተቀምጬ ልስራን ብትይ ስራው እንትን አይፈጥንም ስራውን ለመስራት እንደ ልብሽ አትሆኝም እና ብዙን ጊዜ ለቀማ ጋዜጣ ሌላው የሚሰራበት ቆሞ ነው የሚሰራው እንደውም እኛ እንትን ከመጣን ወዲህ ማህተም ስንሰራ ወንበር ሳብ አድርገን ጠረጴዛ ስር ሆነን እንሰራለን ማህተሞች እኔ ያው በእድገት ኪቦርድ የሚባል ማሽን ላይ ወጣሁኝ ኪቦርድ ላይ በጣም ሴቶች ናቸው በብዛት ሴት ነው ኪቦርድ ላይ ያለው እና ዜና ነው የሚሰራው ዜናው ይመጣል ዜናው መጥቶ ያው በጣም ዜናው የሚመጣው ቴሌክስ የሚሉት በጣም ደቀቅ ፊደል ነው ለአይን በጣም ፈታኝ ነው በብዛት ያው ልጅነት ያለው ካልሆነ በመነጽር ነው ያንን ፊደሉን አይተው እንትን የሚሉት በዛ ላይ ብዙ ሰዓት ነው የምትቀመጭ ካላለቀ ለምን ከሌሊቱ 8 ሰዓት ይሆን 9 ሰዓት ይሆን መውጣት አይቻልም ካላለቀ ጋዜጣው የመንግስት ልሳን ነውና ለአይንም ደግሞ በጣም ፈታኝ ነው ብናኝም ደግሞ ያወረቀቱ በሚጠቀጥ እንትን በሚትይበት ጊዜ ብናኝ አለው የወረቀት ብናኝ አለው ያ ለሳይነስም ያጋልጣል ብዙዎቹ እንደውም የዛ ታማሚዎች ነበሩ በወቅቱ ህይወቴ ቆሎ እሸበር ነበር አመድና ስራው በጣም ተደራራቢ ስለሆነ ልዘልብት ይችላልሽ ያዘለሹ ያልፋል አሁን ለምሳሌ ፈጠነች አድማሱ ይባላል ይልትላለች ፈጠነች እንግዲህ በመጀመሪያ ኪቦርድ ሰራተኛ በጣም የታወቀች ነች አለች አሁን በህይወት አሁን እሷ ለሊቱን ስትደበድብ ነው እንደዚህ ከተቀመጠ ኮምፒውተር እንደዚህ ነው የሚመጣው
እኛም ደግሞ እንደዚህ ያነበብን አይናችን ከዛች ከማሽኑ ጋር ያነበብን ነው ምናወጣው። አሁን ይሄ እንግዲህ ርም ስለበዛ አለቃው ምናሉ ርም ያበዛችሁ ነውና ስማችሁን ጻፉ ተባለ። አሁን አረስቱ ላይ ሳሁን የመንግስቱ ኃይለ ማርያም ዜና ይሆናል ለፈለ ይገግርንገር ለያሳስራት ለያስቀብል ይችላል። የመንግስቱ ኃይለ ማርያም ከላይ ዜናው ወዲህ ጓድ ፕሬዝዳንት መንግስቱ የዚምባብዌ መንግስት ተቀበሉ ይላል አረስቱ። አሁን እሷ ያን ከዘራ አዲስ ዘመን ፈጠነች ይላል ከታይ ከመንግስቱ ኃይለ ማርያም ከትልቁ አረስቱ በታች አዲስ ዘመን ፈጠነች አለ ይላል። እንግዲህ ስማችሁን ጻፉ ስለተባለ አሁን በስተት ያቺ ሳትታረመው አዲስ ዘመን ፈጠነች። በኋላ ጋዜጣው ምንም መንግስት ምክር ቤት ማላየው ዲስትሪቢዩት ነው ያ ሁሉ ጋዜጣ ከተፈተነ በኋላ እንዲስና ወይኔ ወይኔ እሱ እንዴት ወጣ አለኛ ራሳችን ሳቅ ያዘ። ከዚህ በፊት እዚህ አርቲስቲክ በመሰራበት ጊዜ አንድ ፊደል ጓ መሆን የሚገባት ጉ አረጉ የግድ ግ አረጉት እና ካፕሽን ነበር የፎቶግራፍ ካፕሽን የግድ ፕሬዚዳንት ምናምን ተብሎ ተሰራ። ጋዜጣ ነው በጣም በርካታ ጋዜጣ ታተመ ታተመና ከዛ በኋላ በጣም ትልቅ ቀውስ መጣ። አውቆ ነው የሚባል ነገር ሁሉ መጣ። የመንግስቱ ኃይለማርያምና የመንግስቱ ኃይለማርያም ባለቤት ለብቻ ፎቶግራፍ እዚህ ጋር ይሰራል። አሁን በስተት ታርሞ ወጥቷል። የመንግስቱን ለሚስቱ ተደረገ የሚስቱን ደግሞ ለመንግስቱ ኃይለማርያም ሆነ። ከወጣ በኋላ እንዴት ወጣ ተባለ? ኢሚዲየትሊ ፕሬስ ራተኞች ወዳን ወጡት። ፎቶግራፋቸውና ስማቸው መግባትን የመንግስቱ ኃይለማርያምን የባለቤታቸው ስም ገባ። የቦታ አቀማመጥ ነው። አሁን ደግሞ የባለቤቱ ደግሞ የመንግስቱ ወጣ። አሁን እዚህን ጊዜ ያስቀለ ረምን ወጣ ተብሎ ወጣ። ወደ አሁን ሲወጣ ኢሚዲየትሊ ወዳው ታርሞ እንደገና ተሰራ ማለት ነው። ሌላ ደግሞ አንድ ጊዜ ግጥም ይወጣል። ግጥም ይወጣና ያ ግጥሙ እንደዚህ ነው መታነቢው። ወረታች እያንዳንዱ እቺ መጨረሻ ዘርፋለች አለ እቺ ስትነበብ ኢህአፓ ያሸንፋል ተባለ። በደርግ ጊዜ ነው ኢህአፓ የሚጠላበት ጊዜ የሚረሸንበት ጊዜ ነው። እነሱ ግን ያቺን ግጥም ሰጠው። ያም ሰውየውም የገባውም ግጥሙን ነው ያየው እንጂ ወረታች ግጥም ስታነቢ አታነቢም አለ። ወረታች ኢህአፓ ያሸንፋል ተብሎ ወጣ። አሁን እዚህን ጊዜ የጻፎ ማን ነው ምታባለ ደራሲ ሁሉ ተያዘ እንትን ተባለ። እኔ ከመምጣቴ በፊት ስለ ጋዜጣ ይሰራ ነበረ። እነሱን ነገሮች እኔ ብዙም ጠለቅ ብዬ አላቅም። እኔ የማውቃቸው ደረሰኝ፣ ቪዚቲንግ ካርድ፣ እነዚህ አንዳንድ የሰርግ ወረቀቶች ምናምን። ሰርግ ወረቀቶች አሁን ቀርተዋል። በኮምፒውተር ነው የሚታገዙት የሰርግ እንትኖች። አሁን እነሱን እኔ የምሰራው ደረሰኞችን በብዛት ደረሰኝ ነው የምሰራው። ማህተቦች ይሰራሉ፣ ካርኒዎች፣ መታወቂያዎች እነዚህ ይሰራሉ። እና ደግሞ ሌላ ዱክስ የሚደረጉ ዱክስ የማይቆም ስራ ነው። በዚህ ቤት ውስጥ ማአት የሚሰሩ ዱክሶች አሉ። እነዛ ዱክሱ እዚህ ነው የሚለቀሙት። ዱክስ ማለት ከቨሩ ላይ በሻይኒ በወርቃማ እንትን የሚደጎስ ነው። ለየት ተደርጎ የሚሰራ ስራ ነው። ከኔ የተሻሉ ሰራተኞች ናቸው አስተማሪ። ቀደም ሲል እዛ ማሽን ላይ ሰሩ የነበሩ ሰዎች እነሱ አስተማሪ። በለቀማ ነው የሰለጠንኩት። ከህትመት መሰልጠኛ ነው የመጣሁት ወደዚህ። እኔ ለቀማ ክፍል ውስጥ በምገባበት ሰዓት እንትን ተሰጥቶኝ ነው። ማሰልጠኛ ነበረ በፊት እዛ ተሰልጥኖ ነው። እኔ እዛ ዋናው ማሰልጠኛ ሳይሆን የሰለጠንኩት በድርጅት ውስጥ ለስምንት ወር ያህል ሰልጥኜ ነው። አሉ ተማሪዎች፣ አስተማሪዎች አሉ። እነሱ አሰልጥነው ነው ለቀማ ክፍል ውስጥ እንድመደብ የተደረገው። በህትመት ወደ 35 ዓመት ይሆነኛል። ቢያንስ 35 ዓመት ያህል ሰርቻለሁ። ወደ 35 ዓመት አሁን አገልግያለሁ። ያው አብዛኛውን ጊዜ እዚህ ነው የሰራሁት። ለ30 ዓመት ቆይቻለሁ። 33 ዓመት ይሆነኛል። አንበብና በዛፍ ዋናው ቁም ነገር ህይወቴ ቆሎ ይሸበር ነበር። አንበብና በዛፍ ዋናው ቁም ነገር። ይህ ማሽን ከመጣ አራተኛ አምስተኛ ዓመቱን ይዟል።
በአንድ ጊዜ ፊትና ጀርባውን አራት ቀለም 16 ገጽ ጋዜጣ ይሰራልናል። ቀለም ለመጨመር ለመቀነስ ማሽኑ ጋር መሄድ አይጠበቅብንም። ኪቦርድ አለው፣ እዛ ላይ ቀለም መጨመር መቀነስ እንችላለን። ብዙ ነገር እዛ ላይ ነው የምንቆጣጠረው። ብዙ ነገር ነው ያቀለለልን። በሰዓት 35 ስለሚሰራ ስራችንን በጣም ቀላል ነው ያደረገልን። ደንበኛው ሶፍት ኮፒ ያመጣል። ሶፍት ኮፒ ሲቲፒ ፕሌት ቀርጾ ይሰጠናል። እኛ እዚህ ፕሌቱን እናስገባለን፣ ወረቀት ላይ ገልብጠን እንሰጣለን። ይሄ ነው አጭሩ መንገዱ። ይሄ ነው የድሮቹ ማሽኖች በሰዓት የሚሰሩት ትልቁ 10,000 ነበር በፊት። ይሄ ሶልናው ሲመጣ ደግሞ 15,000 አደረሰው። አሁን ይሄ ሲመጣ ደግሞ 35,000 አድርሶታል በሰዓት። ልዩነቱ ይሄ ነው። ሌላው አንድ ስራ ለመስራት የዝግጅት ጊዜው እዚህ ጋር ያጥራል። አድቫንቴጁ ይሄ ነው። በጣም ብዙ ነገር የሚያቀለው በዚህ መንገድ ነው። ብርሃንና ሰላም በጣም በርካታ የሆኑ ማሽኖች ናቸው ያሉት፣ ወደ 135 አካባቢ ማለት ነው። ከነዚህ ውስጥ በርካታ የቆዩ በጣም ረጅም ጊዜ የቆዩ ማሽኖች አሉ። ከነዚህ ውስጥ ያው ቅድም ያያችሁት የለቀማ ስራ የሚሰራባቸው ማሽኖች ማለት ነው። አብዛኛዎቹ ማሽኖቹ የተወሰኑ ሰዎች ናቸው የሚንቀሳቀሱት። ስለዚህ ሌሎች ተተኪ ወጣቶቹ አላፈራንም። ምክንያቱም ማሽኑ ቴክኖሎጂው እየቀረ ስለሆነ ስፔር ፓርትም አይገኝም። ድርጅቱ ያው ረጅም እድሜ ያለው ኦልሞስት ወደ 100 ዓመት የሚጠጋ እድሜ ያለው ድርጅት ነው። ድርጅቱ ውስጥ የራሱ ሙዚየም ብሎ ያዘጋጀው አንድ ቦታ አለ። ስለዚህ ማሽኖች አሉ፣ የህትመት ውጤቶች አሉ። ሌሎችም አንድ ላይ አደራጅተን እንደ ሙዚየም ያው ማንኛውም ሰው መጥቶ እንዲጎበኘው። እሱ ብቻ ሳይሆን የተለያዩ የጥናት ስራዎችን የሚሰሩ ምሁራንም ካሉ ያን እንዲጠቀሙበት ያው እያደራጀን ያለ ነው ማለት ነው። ስለዚህ አንዱ ሙዚየም ውስጥ ሊገቡ የሚችሉ ማሽኖች እነዚህ ናቸው። አንደኛ ቴክኖሎጂ ጥሩ ነው፣ ቁጭ ብለሽ እንድትሰሪ ያደርግሻል፣ ያቀላል እንጂ ዘመናዊም ስለሆነ። ሁለተኛም ነገር ደግሞ ከተሰራ በኋላ ወደ ኦፍሴት ነው የሚሄደው፣ ስራው በጣም ይቀላል። ጋዜጣ 24 ሰዓት ሙሉ ነበር የምንሰራው። ጠዋት 2 ሰዓት ወጠን ሌሊት እርሙ እስከሚመልቅ 10 ሰዓት 11 ሰዓት ምናምን የምትወጪው። አሁን ይህን ሁሉ አዳር ወጥቶ ኖርማል መስራት አልቀለለም። በቃ ወደዛ ኮምፒውተር ማለት ለእኛ ቀለለልን። ለሁሉም ጊዜ ያለው እንደሚባለው በጊዜ በጊዜያችን አዳር ነበረብን ድሮ ጋዜጣ ለመጨረስ። አሁን ግን አዳር የሚያስፈልገው ሳይሆን ቀን ተሰርቶ ማሽን ገብቶ ማሽኖች ሲበዛባቸው እነሱን ለማድረግ ነው አዳር የሚመጣባቸው ሲበዛ። ተመስገን ነው። እንደው እኔ ይህንን ስራ ይመልሰው ማለት የመቶ ዓመት እድሜ በላይ ስራ ነው ያቃለለለን እንዲች በአምስት ዓመቷ ውስጥ በብና በዛፍ ዋናው ቁም ነገር ሕይወቴ ቆሎ የሸበር ነበር። በብና በዛፍ ቁም ነገር I'm gonna make it.